ለመሆኑ ውጭ የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የዲያስፖራ ማህበር መኖሩን ታውቃላችሁ ወይ? በተሰብሳቢዎቹ ዘንድም የቀረበ ጥያቄ ይህ ነበር። ለምላሹ የማህበሩ ሊቀመንበር ዶክተር አባቢ አብዞቻችሁ በመግቢያ ላይ እንደጠየቃችሁኝ ስለ ኢትዮጵያ ዲያስፖራ ማህበር በቂ ግንዛቤ እንዳላገኛችሁ ተመልክቻለሁ። ልክ ነው። ማህበሩ በቅርብ ጊዜ ነው የተጀመረው። በዚህ ባጠር ባለች ጊዜ ትንሽ የኢትዮጵያ ዲያስፖራ ማህበር ምን ይመስላል? እስካሁን ምን ተጉዟል? ከማህበሩ ምን ይተበቃል? ማህበሩ ደግሞ በጋራ በማህበሩ ምን ልናረግ እንችላለን የሚለውን ለማስረዳት ሞክራለሁ። ትንሽ ትንሽ ነጥቦች በሰጠናችሁ ብሮሹር ላይ ይገኛል። እሱንም ማንበብ ጥሩ ነው። የኢትዮጵያ ዲያስፖራ ማህበር አንዱም የተመሰረተበት ምክንያት በተናጠል ዛሬ እዚህ እንዳነሳችሁት በተለያየ የሥራ ዘርፍ ውስጥ ከውጭ ሀገር መጥተን ስንሰማራ ያላሰብናቸው እንቅፋቶች እዚህ እናዛ ይገጥሙን ስለነበረ ችግሮቻችንን ደግሞ በተናጠል ለመፍታት የማይመች ስለሆነ ውጭ ጉዳይም እዚህ ያለነውን ሰዎች ሁሉ በየተናጠል ያገኘ ስለ ጉዳያችን ቢያነጋግር ለሥራ የሚያመች ስላልሆነ የራሳችን ማህበር ለሚመለከተው የመንግስት አካል በአንድ ላይ ሆነን ማቅረብ እንድንችል ነው። ስለዚህ መንግስት ይሄንን አምኖበት ፈቃድ ሰጥቶናል። የዲያስፖራ ማህበር በአዲስ አበባ ከተማ መስከረም 10 2000 ዓ.ም ተመስርቶ በህዳር ወር በዚሁ ዓመት ቢሮውን ከፍቶ በመስራት ላይ ይገኛል። ቢሮው በጊዜያዊነት መገናኛ ማራቶን ህንጻ 3ኛ ፎቅ ነው ሲሉ ሊቀመንበሩ ገልጸዋል። በፕሮግራሙ መሰረት ቀጣዩ ዝግጅት በውጭ ጉዳይ ሚኒስቴር ባልደረባ የቀረበውና ይፋ የሆነው የዲያስፖራዎች የመረጃ መረብ ነው። የመረጃ መረቡ በተመለከተ ባለሙያው ሲያብራሩ በእያንዳንዱ ዌብሳይት ያሉትን ነገሮችን ከመዘርዘር በላይ ምናልባት በዌብሳይቱ ላይቭ ስለሆነ መመልከት ትችላላችሁ። ፖርታሉ ያሉትን ነገሮች ነካነካ በማድረግ አድራሻውን በመጥቀስ ያው ንግግሬን አቋርጣለሁ ማለት ነው። ፖርታሉ ለእናንተ በተለይ በተለይ ዲያስፖራ የሚያስፈልጉ መረጃዎችን አጠቃሎ የያዘ ነው። በትልቁ ደግሞ ለኛ ለውጭ ጉዳይ ሚኒስቴር ለዲያስፖራ የሚሆኑ ሌሎች ሰራተኞችም መረጃ ለማከማቸት ለማጠናቀር ለማሰራጨትም እንዲጠቀሙበትም በማሰብ ነው። አልቲሜት ጎል ዋናው ነገር ምንድነው? የመረጃ ሶሳይቲን ለመፍጠር ኖሌጅ ሶሳይቲን ለመፍጠር መረጃ ለሚፈልጉ ሰዎች ሳይደክሙ በቤታቸው ሆነው እንዲያገኙና እነዚህ አጠቃላይ አይስት የሚባሉ ጥቅሞችን ለማረጋገጥ መማሰብ የተዘጋጀ ዌብሳይት መሆኑም ትንሽ ትኩረት እንድንሰጥ አድርጎናል። በዌብሳይቱ የምታያቸው ወቅታዊ ኒውሶች አሉ። ስለ የሎ አይዲ፣ ስለ ህዳሴ ግድብ፣ በየቦታው የሚደረጉ የዲያስፖራ ኢቨንቶች አሉ። በአጠቃላይ የሌለው ነገር ትንሽ ነው ማለት ይቀላል። በትልቁ ግን ዌብ ፖርታሉ ባይዘው ወይ እኛ ወደ እናንተ የምንሰጠው መረጃ ብቻ አይደለም ይዘው ፎረም አለው፣ የዲያስፖራ ኮርነር አለው። የምትፈልጉትን መረጃ ባይዘው በዚያ አጋጣሚ ለማመስገን የምፈልገው ኮር ሚኒስትራችን ዶክተር ቴድሮስ በተለይ በዚህ ሶሻል ሚዲያ ላይ የምትፈልጉትን መረጃ እየተሰጠ ኦርጋናይዝ እየተደረጉ በሳቸው የሚጀምረው በላይ አመራሩ የሚከታተለው ስርዓትም ባህልም እየዳበረ ነው ያለው በመስሪያ ቤታችን። ስለዚህ በፖርታሉ ፎረም አለው። በየአመቱ መጠበቅ ማያስፈልጋችሁ የምትፈልጉት አጀንዳ ሴት ማድረግ ይቻላል። መረጃውን ብቻ ሳይሆን ጥቆማ፣ ማንኛውም ነገር በዛ ኢንጌጅ ለማድረግ የሚያስችል ፊቸሮችም አሉት። በርካታ ፊቸር ነው ያለው። ቪዲዮ አለው፣ ፎቶ አለው እና ይሄንን ነገር ለመጠቃቀስ ነው። በመጨረሻ ትዊተርም አለው ፌስቡክ ነገርም ስላለው ምናልባት እንዳላደክማችሁ አዲስ ፖርታል ለዛሬ መብቃቱም በጣም ደስ ይለኛል። አድራሻው በተመለከተ ethdiaspora.org.et ነው የሚለው። በጣም ቀላል ነው። ጎግል ስታደርጉት የሚመጣ ነገር ነው የሚሆነው። ስለዚህ ከዚህ በፊት ስትቸገሩት የነበረው አንዱ ነገር ቢያንስ በመሰረታዊነት የመረጃ ክፍተት ቢያንስ በመሙላትና ክፍተቱን ጋፑን በማጥበብ ይህንን ነገር ያግዛል ብለን እናስባለን። ከእናንተ ደግሞ የምንጠብቀው ነገር ምንድነው? ማንኛውም አርቲክል ማንኛውም ኢንፎርሜሽን ኢንጌጅ በማድረግ ይህንን የተሰራ ፖርታል ያው ቆፎ ብቻ እንዳይሆን በእኛ የሚቀመጡ አዋጆች፣ ህጎች፣ ደንቦች በአጠቃላይ መረጃ ለእናንተ የሚያስፈልገው ይቀመጣሉ። በሁለት መንገድ መሆን ስለሚገባው እናንተ የምትሰጡት ኢንፎርሜሽን ቫይታል ነው። ለዌብሳይት ብቻ ሳይሆን ለአጠቃላይ ስራውን ያግዛል ብዬ ነው ተስፋ የማደርገው። ለተሰጠን እጅ በጣም ነው ከልብ የማመሰግነው። ቴንክ ዩ። ከተሰብሳቢዎቹ መሀል ስለ ስብሰባው አናግሬያችሁ የሰጡኝን አስተያየት። እሺ፣ እኔ ስሜ ናስር ቃይድ እባላለሁኝ። ከጀዳ ከተማ ነው የመጣሁት። የመን መረዳጃ ማህበር ዋና ስራ አስኪያጅ ነኝ። የአባይ ግድብ ስራ አስፈጻሚ አስተባባሪ ኮሚቴ ስራ አስፈጻሚ ነኝ። ከዛ ከጀዳ ተወክዬ ነው የመጣሁት።
በዛሬው የዲያስፖራ የፖሊሲ ይፋ መሆን ተከትሎ የነበረው ውይይት ምን ይመስላል? በጣም ከመጠብቀው በላይ ነው። እኔ በጣም ደስተኛ ነኝ። እኔም ሰምቼ ነበር አንዳንድ ነገር ደርሶን ነበር። መረጃዎቹ ፖሊሲው ደርሶኝ ነበር አንብቤዋለሁኝ። ግን ስመጣ ደግሞ የዶክተርን አነጋገር ሰማ ያለውን ሁኔታ በጣም ደስተኛ ነኝ። እንደውም በመካፈሌ በጣም ደስተኛ ነኝ። እዛ እርሶ የሚኖሩበት አካባቢ ለአባይ ግድብ በሚመለከት የኢትዮጵያውያን ተወላጆች ስሜት ምን ይመስላል? በጣም ህልም ነበረ እሁን ስለሆነ አሁንም ደግሞ ይህን አጋጣሚ አይቼ ለመሄዴ በጣም በጉጉት ነው የሚጠብቁት እነሱም። ለወደፊትም ባለፈውም ብዙ አስተዋጽኦ አድርገዋል። ወደፊትም ደግሞ እስከ መጨረሻው ከጎን እንደምንቆም ነው የምናየው። ማብሩ አሁን ተቋቁማልና ምን መፍትሄ ያመጣል ብለው ያስባሉ? የዲያስፖራ አሁን ፎርም ሞልቻለሁኝ። አሁን እየተመዘገብኩኝ ነው ያለሁት። በሂደት ላይ ነው ያለሁት። እዚያ ያለው ማህበረሰብ ስለ አባይ ግድብ የአረብ ሀገራት ሚዲያዎች ነው የሚሰማውና ግልጽ ያለ እውቀት አለው ወይ? ብዙ እውቀት አለው ያውቃል። ደግሞ ግን አንዳንድ ችግርም አለ። ያልተረዱትም ይኖራሉ። አይ ለማይሆን ነው ለሚሉም ይኖራሉ። ግን ላይሳካ ይችላል እንደው የፋይናንስም ጉዳይ ምናምን። ግን ያው ጠቅላይ ሚኒስትራችን እንዳሉት በእኛው መሐንዲሶች በእኛው ስላለ ያንን በመከተል ደግሞ ጀዳና አካባቢ ያለው ይህንን መርሆ በመከተል ነው እንትን ያለው እና እኔ ደግሞ በምለው በእኔ ለምሳሌ አባይ ኢትዮጵያዊ ነው። አባይ እስላም አይደለም፣ ክርስቲያን አይደለም፣ ሃይማኖት እንትን አይለውም፣ በኢትዮጵያዊ ነው። ስለዚህ ሁላችንም ተባብረን እስላም ክርስቲያኑ ሳይል ሃይማኖት ሳይለይ እዚህ ላይ መቆም ያለብን ነው። ስሜ ሰለሞን አሰፋ ይባላል። የመጣሁት ከጀርመን ነው። ከጀርመን ሀገር የትግራይ ልማት ማህበርን በመወከል ነው ስብሰባው ላይ የተሳተፍኩ። በዛሬው ዕለት የተደረገው የዲያስፖራ ፖሊሲ ማስፈጸሚያ ትግበራ ላይ ስብሰባው ምን ይመስል ነበር? እንዴት አገኙት እርሶ? ስብሰባው በጣም ጥሩ ስብሰባ ነበር። ከዚህ በፊትም የዲያስፖራ ስብሰባዎች፣ የተለያዩ ስብሰባዎች ተሳትፌ ነበረ። ከዛ ለየት የሚያደርገው በስነ ስርዓት ፖሊሲ ተጠንቶ ፖሊሲ ረቆ ለፖሊሲ ማጽደቅ ስለሆነ የነበረው ስብሰባው እና በህዝብም ደግሞ ከፍተኛ ውይይት ተደርጎበት ብዙ አስተያየት ተሰጥቶበት የጸደቀ ፖሊሲ ስለሆነ ለየት ያደርገዋል እና በጣም ደስ የሚልና የተሳካለት ስብሰባ ነበር። ምን ለውጥ ያመጣል ለዲያስፖራውም ሆነ ለመንግስት? ለዲያስፖራው ሊያመጣ የሚችለው ለውጥ በእውነት በወጣው ዲያስፖራ ፖሊሲ መሰረት የውጭ ጉዳይ ሚኒስትር ከሰራበት ለዲያስፖራው ብዙ ጥቅም ያመጣል። ብዙ ችግሮች ይፈታሉ፣ ብዙ ችግሮች ሊፈቱ ይችላሉ። መመሪያው በተግባር ከዋለ ከፍተኛ አስተዋጽኦ ይኖረዋል። ለዲያስፖራው ደግሞ ከቢሮክራሲ ነጻ የሆነ የተቀላጠፈ አገልግሎት መስጠት ማለት ደግሞ በተለይ በኢንቨስትመንት ስራ ለሚሰራሉ ዲያስፖራዎች ኢንቨስትመንት ተፋጠነ ማለት ነው። ኢንቨስትመንት ተፋጠነ ማለት ደግሞ አገር አደገች ማለት ነው። ስለዚህ አገሪቱም እግረ መንገዷን በዛው ተጠቃሚ ስለምትሆን ለዲያስፖራውም ሆነ ለውጭ ጉዳይም በአጠቃላይ ለአገሪቱም ከፍተኛ አስተዋጽኦ ይኖረዋል ብዬ አምናለሁ። ይህ ዲያስፖራ የዲያስፖራ ፖሊሲ ባለመኖሩ ዲያስፖራዎች ምን ተጎድተናል ትላላችሁ? አዎ፣ ከዚህ በፊት ብዙ ችግር ነበረ። እንደሰማው ስብሰባ ላይ እንደተነገረም በጣም ብዙ ችግሮች ተገልጸዋል። በጣም ግልጽ በሆነ ዲሞክራሲያዊ በሆነ መንገድ ሲገለጹ ነው የዋሉት። ዲያስፖራው በቢሮክራሲ በኩል በጣም ከፍተኛ ችግር ስላለበት ይህን መበጠስ የሚቻልበት መንገድ ፖሊሲው ከከፈተ በጣም ትልቅ ድል ይሆናል ብዬ አምናለሁ። እኔ መሐመድ ረፍላይ ነው የምባለው። ከካናዳ ነው የመጣሁት ዲያስፖራ። አሁን እንደ ኢንቨስተር ያለሁኝ ናዝሬት ለማ ነው። ሚቲንጉ በጣም ቆንጆ ነበረ። በጣም ነው የካሄደ። ዌል ኦርጋናይዝድ ነበረ። ከዚያም በላይ ኢንፎርሜቲቭ ነበረ። እኔ ከጠበቁት በላይ ነው ሁኜ ያገኘሁትኝ። ፋክት በጣም ከአሁን በኋላ እንደዚሁ በድጋሚ እንዲደረግ ነው የምጠይቀው። ብዙ ዲያስፖራም ይህንን በውጭ ሀገር ቢያዩ በቲቪና በሌሎች ፕሮግራሞችም እንደ እናንተ ያለው ፕሮግራም በጣም የሚረዳና ወደ ሀገሩ የሚመልሳቸው ይመስለኛል። ምን አገኘሁበት ይላሉ? ኢንፎርሜሽኑ በጣም ቆንጆ ነበረ። እንደሚመስለኝ የሚያስፈልገውን ኢንፎርሜሽን እኔ እንደ ዲያስፖራ የሚያስፈልገኝ ኢንፎርሜሽን በሙሉ እዚያ ተጠቅሰው ነበረ። ጥያቄዎቹና መልሶቹም በደንብ አድርገው ነበረ የሚተረጉሙት የእኛ ፍላጎት። ከአሁን በኋላም እንደ ሚኒስትሩ እንደጠቀሱት ብዙ ለመረዳትና የተስፋፉ ነገሮችን ለማግኘት እንደምንችል እንወዳለን። እርስዎ እንግዲህ ከቀደም ብለው የመጡ ዲያስፖራው ነው፣ አሁን በኢንቨስትመንት ላይ ተሰማርተዋል። ምናልባት እዚህ አካባቢ የተነሱ ጥያቄዎች እርስዎንም ይመለከቱታል፣ እንዴት ተፈቷቸው ችግሮቹን?
እንብዛም ጥያቄዎች እዚያው እንደው ምንን የሚመለከቱ ይመስሉት ከዲያስፖራዎችም የመጡት ጥያቄዎች እና መልሶቹም ከሚኒስትሩም ወይም ከሌሎችም ያገኘ ነው በጣም ጠቃሚ ሆኖ ነው ያየነው ችግሮችም እኛ ያጋጠመን ችግሮች ዲያስፖራዎችም በሙሉ ያጋጠመን ችግሮች ይመስሉኛል እነሱም ካሁን በኋላ መጥፊሄ የሚገኝላቸው ይመስሉኛል ጥራትም እየተደረገ ነው ያለው በየነማም ነው ማህበሩ በጣም ጠቃሚ ቢዬ ነው ማስበው ኢንፋክት አሁን እኔ ራሴ ምንም እንኳ ሜምበር ባልሆንም ሜምበር ለመሆን አሁን እንደውም የግድ የሆነብኛል ቢዬ ነው ማስበው ሊጋልም ቢሆን የአገሪቱ ኢንፎርሜሽንም ቢሆን የመንግስት ጉዳዮችም በጣም አድርገው የሚጠቅመን ይመስለኛል አሁን እርሶ አገር ውስጥ ነው ያሉትና ውጭ ያሉት የሶማሌ ተወላጆችም የሶማሌ ክልል የሶማሌ ክልል ተወላጆችም አገር ውስጥም ውጭም ያሉት በቂ ኢንፎርሜሽን ስላለው ስለአባይ ጉዳይ ላይ ምንድነው የሚሉት? የአባይ ጉዳይ አገሪቱን በሙሉ የነካ ነው። አሁንም እንደምትያዩ በየክልሉ ከሶማሌ ክልልም ቢሆን በጣም ህዝቡ በጣም የተረዳው ነገር ነው። በጣም ስሜት ያለው ነገር ነው። እኛም አዘ ዲያስፖራም በጣም እየተጋቆነ ውጭም ቢሆንም እዚህ አገሪቱ ውስጥም ቢሆንም በጣም ፍላጎትና ስሜት ያለው ነገር ሆኗል። በጣምንም እየተደገፈነ ያለው አሁንም የመጡትም ችግሮች በደም ማርገን የምንቆምለትና አባይን የምንደግፍ መሆናችን እናረጋግጣለን። የማይመች ሐሳቤ ከስሩ ተነጠለ ልቤ ለድገትለ በፕሮግራሙ መሰረት የቀኑ ፕሮግራም አልቆ የምሽቱ ፕሮግራም ነበር የቀጠለው። በዚህ ሰዓት የክብር እንግዳ ሆነው የተገኙት ምክትል ጠቅላይ ሚኒስትርና የትምህርት ሚኒስትር አቶ ደመቀ መኮንንና ሌሎች ከፍተኛ የመንግስት ባለስልጣናት ሐላፊዎች አመሻሽ ላይ በስነ ስርዓቱ ተገኝተዋል። በዚህ ዝግጅት ከመቶ ሺህ እስከ 1 ሚሊዮን የአሜሪካን ዶላር ዋጋ ያላቸው የታላቁ የዳሴ ግድብ ቦንድ በመግዛት ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ድርጅቶች ከምክትል ጠቅላይ ሚኒስትርና ትምህርት ሚኒስትሩ ካቶ ደመቀ እጅ ተቀብለዋል። በወቅቱ ሌላው ለተሰብሳቢዎችና ለእንግዶቹ አግራሞትን የፈጠረው ጉዳይ አቶ ዳዊት ገብረዝጋብሔር ቀደም ብሎ ቦንድ ከገዙት አባላት ውስጥ በተጨማሪ አቶ ዳዊት ገብረዝጋብሔር ከዩናይትድ አረብ ኤምሬት በሰጡት ላይ 600 ሺህ ዶላር ቃል በተጨማሪ ቦንድ ለመግዛት ቃል የገቡ ሲሆን እንዲሁም የጅቡቲው ኤስዲ ቲቪ ሶሳይቲ ጅቡቲ ከሰጡት በተጨማሪ እዚያው መድረክ ላይ 600 ሺህ ዶላር ቦንድ ለመግዛት ቃል የገቡ ሲሆን በወቅቱ በጣም ብዙ ተሰብሳቢ አድናቆቱን በጭብጨባ ገልጾላቸዋል። ይህ ዝግጅት እንዲሳካና እንዲደምቅ ሙሉ ድጋፋቸውን ላደረጉ ለወርልድ ባንክ፣ ለዩኤንዲፒ፣ አይኦኤም እንደዚሁም ለኢትዮጵያ ዲያስፖራ ማህበር የምስጋና ምስክር ወረቀት ከክቡር ሚኒስትሩ ተቀብለዋል። አመሻሽ ላይ ተሰብሳቢውን ሲያዝናኑ ያመሹት የማህሪ ብራዘርስ ባንድና የአዲስ አበባ ዩኒቨርሲቲ ጋሻ በራሞላ እንዲሁም አርቲስት ቻቺ ታደሰ ዝግጅቱን በተለየ ሁኔታ ድምቀት አላብሰውት አምሽተዋል። በነጋታው እሁድ ሰኔ 9 2000 ዓ.ም የዲያስፖራ ማህበር ተሰብሳቢዎቹ የዲያስፖራው አባላት ወደ ህዳሴ ግድብ ለጉብኝት ጉዞ እንደሚያደርጉ በባሉ አዘጋጅ ከመድረክ ሲነገር ነበር። ዘገባውን ሳጠናክር ከህዳሴ ግድቡ በግድቡ ስራ ፍጥነት እንደተደነቁና ከፍተኛ አግራሞት እንደፈጠረባቸው ሀገራችን በትክክለኛው ጎዳና እንደምትገኝ ይህ መንገድ ወዴትም በምንም ኃይል መቀልበስ እንደሌለበትና ሊቀለበስ እንደማይችል ለዚህም ሙሉ ድጋፋችንን ለመንግስትና ለህዝባችን እንሰጣለን ሲሉ ከዳሴ ግድቡ በስልክ አንድ የዲያስፖራ አባል ገልጸውልኛል። ይህን ዘገባ የጠናከርኩት ታምራት ይማነ ነኝ ለአይጋ ከአዲስ አበባ።
ቸው ሐሳቤ ተስሩ ተነከለ ለበለድገት ለካ ካንቲ ዳንተ ከበለ